ይስጥልን የአልፋ ሚዲያ ቤተሰቦች እንደምንቆያችሁ ለሰዓቱ የመረረጥንላችሁ ዜናዎችን ከዚህ እንደሚከተለው እናቀርባለን በቅድሚያም ዋና ዋናዎቹ የትኞቹ ናቸው የሚሉትን እናስቀድም ከዚህ በኋላ ከፌዴራል መንግስት ጋር በፕሪቶሪያው ስምምነት ዙሪያ የሚደረግ ውይይት የለም ሲል የትግራይ ጊዜያዊ አስተዳደር አስታውቋል በጥንቅራችን አካተናል የኦሮሞ ነጻነት ሰራዊት መሪ ጃልመሮን ከድርድሩ ማንመለሳቸው የሚለው ጥያቄ በርካቶችን ሲያወያይ ቆይቶ ነበር በድርድሩ የተሳተፉትም አቶ ጅሬኛ ጉደታ ለቢቢሲ አፋን ኦሮሞ ያደረጉትን ቃለምልልስ እናስደምጣችኋለን በአማራ ክልል በፋኖእና በመከላከያ ሰራዊት መካከል የሚካሄደው ውጊያዎች አሁንም በክልሉ በተለያዩ ቦታዎች እየተካሄደ ይገኛል ከሰሞኑ በርትቷል በተባለው ጦርነት ምክንያትም በክልሉ የምግብና የሸቀጦች ዋጋ በማሻቀቡ የክልሉ ነዋሪዎች ጉዳት ላይ መሆናቸውን አስረድተዋል ከውጭ ስንመለከት ደግሞ ምዕራባውያን ጦርነት የካርቱን ፊልም ይመስላቸዋል ሲሉ ፕሬዚደንት ቭላዲሚር ፑቲን ተናገሩ ጸብ ማጫሩን ካላቆሙም ከሂትለርም ሆነ ከናፖሊዮን የከፋ ጣፋንታ ይገጥማቸዋል ሲሉ ዝተዋል ተመልካቾቻችን እንዲሁም አድማጮቻችን በቆይታችን ኒህንና ሌሎችን ማካተናል አብራችሁን ቆዩ በቅድሚያ ከሁለተኛ ዙሩ የኦሮሞ ነጻነት ሰራዊትና የመንግስት ድርድር ጋር በተያያዘ የኦሮሞ ነጻነት ሰራዊት መሪ የሆኑት ጃልመሮ ተመለሱ የሚለው የበርካቶች ጥያቄ ነበር ይሁንና ከዚሁ ጋር በተያያዘ በድርድሩ የተሳተፉት አቶ ጅሬኛ ጉደታ ለቢቢሲ አፋን ኦሮሞ ቃለመጠይቅ አድርገው ነበር በዚህ ቃለመጠይቃቸውም በወቅቱ ሁለቱ አካላት እንዳልተስማሙ ከመግለጻቸው በስተቀር ያላግባቧቸው ዝርዝር ጉዳዮች ላይ ምንም አይነት ማብራሪያ እስከ ዛሬ ድረስ ሳይሰጥ ቆይቷል ይሁንና የኦሮሞ ነፃነት ሰራዊት አዛዥ መሪ የሆኑት በትግል ስማቸው ጃልመሮ ተመለሱ አልተመለሱም የሚለው እስካሁን እያነጋገረ ነበር ዳልመሮ እንዴት ወደ ዳሬ ሰላም ሄደ ለሚለው ጥያቄም የኦሮሞ ነጻነት ሰራዊት ዋና አዛዥ ይገኝበታል ከሚባለው የምዕራብ ኦሮሚያ ድርድሩ ወደሚካሄድበት ዳሬ ሰላም ማን ለሚለው ጥያቄ ምላሽ ሰጥተዋል ከመንግስት ጋርም አንድም ቀን መተማመን የለንም ካሉም በኋላ ነገር ግን አደራዳሪዎቹ ከመንግስት ጋር መግባባት ላይ የደረሱበት ነገር መኖሩን አንስተዋል መሮን ከነበረበት በሄሊኮፕተር አንስቶ ወደ ዶምቢዶሎ ከተማ የወሰደውም የዓለም አቀፉ ቀይ መስቀል ድርጅት መሆኑን ጠቅሰዋል ከደንቢ ዶሎ በአውሮፕላን ናይሮቢ ከናይሮቢም ዳሬ ሰላም እንደሄደ አቶ ጅሬኛ ጨምረው ተናግረዋል ከድርድሩ በኋላ የአማጺው ቡድን መሪ ወደ ምዕራብ ኦሮሚያ ለመመለስ ግን ያጋጠመው ችግር ነበር ይላሉ አቶ ጅሬኛ ኢትዮጵያ መንግስትም ቃሉን አልጠበቀም ቀይ መስቀልና ሌሎች መካከላችን የነበሩት አካላት ወደ መጡበት የመመለስ ኃላፊነት ቢኖርባቸውም የኢትዮጵያ መንግስት ግን ባለመፍቀዱ መመለስ እንዳልቻሉ ተናግረዋል እኛ በራሳችን መንገድም ወደ መጡበት እንዲመለሱ አድርገናል ዝርዝሩ ግን ሌላ ጊዜ በማለት የኦሮሞ ነጻነት ሰራዊት አመራሮች ወደ ሀገር ውስጥ መግባታቸውን ተናግረዋል ሶስተኛ ድርድር ሊኖር እንደሚችል የተጠየቁት እኚሁ አቶ ጅሬኛም የሁለተኛው ዙር ድርድር አጨራረስ ጥሩ ስላልነበር ከአደራዳሪዎቹ ጋር ሳንነጋገር ቆይተናል ብለዋል በመሆኑም አደራዳሪዎቹ ሰሞኑን የኦሮሞ ነጻነት ሰራዊት አመራሮችን ስለ ሦስተኛ ድርድር ማነጋገራቸውን የተናገሩት አቶ ጅሬኛ በተጨባጭ ግን መቼና የት ይካሄዳል የሚል ስምምነት የለም ብለዋል በአማራ ክልል በፋኖ እና በመከላከያ መካከል የሚካሄደው ውጊያ አሁንም እንደቀጠለ ነው። በክልሉ እስከ ሰሞኑ በተነሳው ግጭትም በርካቶች ጉዳት እያስተናገዱ ይገኛሉ በክልሉ የምግብና የሸቀጦች ዋጋን በማሻቀቡ የክልሉ ነዋሪዎች ምሬት ውስጥ ገብተዋል ነዋሪዎቹ እንደሚሉት ችግሩ የተከሰተውም በአብዛኞቹ የአማራ አካባቢዎች በመከላከያ ሰራዊትና በፋኖ ታጣቂዎች መካከል በሚደረገው ውጊያ መንገድ መዘጋቱና አስተማማኝ ጸጥታ ባለመኖሩ ነው ብለዋል በአማራ ክልል የአዊ ብሔረሰብ ዞን በእንጅባራ ከተማ የሚኖሩ አንድ ግለሰብ በሰጡት አስተያየትም ከምግብና ሸቀጣሸቀጥ ዋጋ ማሻቀብ በተጨማሪ አስተማማኝ ጸጥታ ባለመኖሩ እንደ ልብ ከቤት ወጥቶ መግዛትም አስቸጋሪ ነው ብለዋል በዚህ የተነሳ በተለይ ችግሩ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች የዕለት ጉርስ ለማግኘት አስቸጋሪ እንደሆነ ተደምጠዋል በጸጥታ መደፍረስ ሳቢያም ገበሬዎች ምርታቸውን ወደ ገበያ ለማውጣት ባለመቻላቸው። የአቅርቦት ችግር መኖሩንም አንድ የፈረስ ቤት ነዋሪ ተናግረዋል በክልሉ ለተወሰነ ጊዜ ጋብ ብሎ የቆየው የሁለቱ ተፋላሚዎች ኃይሎች ግጭትም በክልሉ የተለያዩ አካባቢዎች እንደገና ማገርሸቱን ከሰሞኑ ሲዘገብ ቆይቷል ባለፈው ሳምንትም የአማራ ክልል ሰሜን ሸዋና ደቡብ ወሎ ዞኖችን የሚያገናኘው ዋና መንገድ ላልተወሰነ ጊዜ ከማንኛውም የትራንስፖርት እንቅስቃሴ ውጭ እንዲሆን መደረጉን የማዕከላዊ ሸዋ ኮማንድ ፖስት ማስታወቁ ይታወሳል በአማራ ክልል በዛሬ ዕለትም በተለያዩ ቦታዎች ውጊያዎች እየተደረጉ ይገኛሉ ከዚህ በኋላ ከፌዴራል መንግስት ጋር በፕሪቶሪያው ስምምነት ዙሪያ የማደርገው ውይይት የለም በማለት የትግራይ ጊዜያዊ አስተዳደር አስታወቀ በሌላ በኩል በትግራይ ክልል መቀለ ከተማ የሚገኙ ጡረተኞች ዛሬ ሐሙስ ባካሄዱት ሰላማዊ ሰልፍ የ18 ወራት የጡረታ አበል ባለማግኘታቸው በአስከፊ ማህበራዊ ቀውስ ውስጥ እንደሚገኙ ተናግረዋል ከዚህ በኋላ ከፌዴራል መንግስት ጋር በፕሪቶሪያው ስምምነት ዙሪያ የማደርገው ውይይት የለም በአፍሪካ ህብረት ይቀጥላል ያለው የትግራይ ክልል ጊዜያዊ አስተዳደር ነው ጊዜያዊ አስተዳደሩ ካቢኔም ትላንት የካቲት 20 ቀን 2016 ዓ ም ላይ አመሻሽ ላይ አካሄድኩት ባለው ስብሰባ በፕሪቶሪያው ስምምነት አፈጻጸም ዙሪያ ውይይት ማድረጉን ገልጿል የፕሪቶሪያው ስምምነትም በተሟላ መንገድ እንዲተገበር ለማስቻል በተለያዩ ምክንያቶች ሲስተጓጎል የነበረው የአፍሪካ ህብረት ፓናልም በአስቸኳይ ስራ እንዲጀምር ሲል ጠይቋል በሌላ በኩል በትግራይ ክልል በዛሬው ሁለት በመቀሌ ከተማ የሚገኙ ጡረተኞች ሰልፍ አካሄደዋል በሰልፉም የ18 ወራት የጡረት አበል ባለማግኘታቸው በአስከፊ ማህበራዊና ኢኮኖሚያዊ ሁኔታ ላይ እንደሚገኙ ገልጸዋል የክልሉ ጊዜያዊ አስተዳደርም የጥረተኞችን ጉዳይ አጽኖት ሰጥቶ ግዴታውን እንዲወጣ ሰልፈኞቹ ጠይቀዋል ምዕራባውያን ሩሲያ የኒኩለር ጦርነት እንድትጀምር እየገፋፋት ነው ሲሉ ፑቲን ተናገሩ ፕሬዝዳንቱ ምዕራባውያን ወደ ዩክሬን ወታደሮችን ከላኩም ከአዶልፍ ሂትለርም ሆነ ናፖሊዮን ፖናፓርቲ የከፋ ጣፋንታ ይገጥማቸዋል ሲሉ አስጠንቅቀዋል የፑቲን ማስጠንቀቂያም የፈረንሳዩ ፕሬዝዳንት ከሰሞኑ ለሰጡት አስተያየት ምላሽ ነው ተብሏል የሩሲያው ፕሬዝደንት ቪላዲሚር ፑቲን ምዕራባውያን ሀገራት የኒኩሌር ጦርነት እንዲጀመር እየገፋፉን ነው ሲሉም ወቅሰዋል ምዕራባውያን ወደ ዩክሬን ወታደሮችን በማዝመትም ሩሲያን የሚዋጉ ከሆነ ሞስኮ ሀገራቱ ላይ ያነጣጠረ ጥቃት እንደምትፈጽም ዝተዋል ከአምስት ቀናት በፊት ሁለት ዓመት የደፈነው የዩክሬን ጦርነት ሩሲያ ከ 1962 የኩባ የሚሳኤል ቀውስ በኋላም ከምዕራባውያን ጋር ከባድ ውጥረት ውስጥ እንድትገባ አድርጓታል የሰሜን አትላንቲክ የጦር ቃል ድርጅት ኔቶ መስፋፋትን ደጋግመው የተቃወሙት ፑቲን ሞስኮ ከኔቶ ጋር በቀጥታ ጦርነት ውስጥ ከገባች አደገኛ ሁኔታ እንደሚፈጠርም ማስጠንቀቃቸው ይታወሳል ኔቶ በበኩሉ ወታደሮችን ወደ ዩክሬን እንደማይልክ አስታውቋል የምዕራባውያን ሀገራት መሪዎች በሩሲያ የውስጥ ጉዳይ ጣልቃ መግባት ምን ያህል አደገኛ መሆኑን በሚገባ የተረዱት አይመስሉም ሲሉ የተደመጡት ፕሬዝዳንት ፑቲንም ራባውያን ጦርነቱ የካርቱን ፊልም ይመስላቸዋል ሲሉም ጸብ ማጫሩን ካላቆሙ ከሂትለርም ሆነ ናፖሊዮን የከፋ ጣፋንታ ይገጥማቸዋል ሲሉ ዝተዋል የአሜሪካ ወታደሮች በጋዛ እየተደረገ ባለው ጦርነት መሳተፋቸው ተገለጸ ከቀናት በፊት ራሱን የገደለው የአሜሪካ ወታደርም ይህን ያውቅ ነበር ተብሏል አሜሪካ በበኩሏ ወታደሮቿ በእስራኤል ቢኖሩም ከአማስ ጋር እየተደረገ ባለው ጦርነት ውስጥ ግን እንዳልተሳተፉ አስታውቃለች የአሜሪካ የአየር ኃይል አባሉ ባሳለፍነው እሁድ ዋሽንግተን በሚገኘው የእስራኤል ኤምባሲ ፊት ለፊት በጋዛ እየተካሄደ ያለውን የእስራኤል ጥቃትም በመቃወም ራሱን ማቃጠሉ ይታወሳል ግለሰቡ በዘር ማጥፋት አልተባበረም ሲልም ወታደራዊ ልብስ ለብሶ ራሱን ሲያቃጥል በማህበራዊ ሚዲያዎች ላይ በቀጥታ ስርጭት መተላለፉ የሚታወስ ነው ኒውዮርክ ፖስት እንደዘገበው አሮን ቡሽነል በጋዛ የሃማስ ባሻዎች ውስጥም የአሜሪካ ወታደሮች እየተዋጉ እንደሆነና በርካታ ፊልስጥማውያንም እንደተገደሉ ያውቃል ተብሏል የቅርብ ጓደኛው እንደሆነ የገለጸው አንድ የአሜሪካ ወታደርም እስራኤል ያሉ የአሜሪካ ወታደሮች ከእስራኤል ጦር ጋር በመሆን ወደ ጋዛ እንደገቡና በውጊያ እየተሳተፉ እንደተነገረውም በዘገባው ላይ ጠቅሷል የአሜሪካ ነጩ ቤተ መንግስት በበኩሉ የአሜሪካ ወታደሮች በጋዛ እየተደረገ ባለው የእስራኤል እና ሀማስ ጦርነትም አልተሳተፉም ሲል አስታውቋል ተመልካቾቻችን እንዲሁም አድማጮቻችን ለእለቱ የተመራረጡ የአልፋ ሚዲያ ዘገባዎች እኝህን ይመስሉ ነበር ስለተከታተላችሁን ከለብ እናመሰግናለን